ቀጥሏል ዛሬ እንግዲህ ከስቱዲዮ ወጣ ብለን እንደዚህ ነፋሻ በሆነ ቦታ ላይ ነው ፕሮግራሞቻችን ወደ እናንተ ያደረሰን ያለነው አሁን ደግሞ ስለ ጤናው ሰዓታችን ላይ ነን በዛሬ ስለ ጤናው ሰዓታችን በዚህ ባሳለፍነው ሳምንት የአፍ ንጽህና አጠባበቅ ቀን ሆኖ ተከብሯል ቀዳሜ ቀን ያንን አስመልክተን እኛ መሪ ህዳሴ አንደኛ ደረጃ ትምህርት ቤት ልጆች እንዴት ናፋቸውን ንጽህና መጠበቅ ያለባቸው አንዳንዴ ደግሞ ጥርሶቻችንን ስንቦርሽስ እንዴት ነው መቦረሽ ያለብን ሰዎች እንዴት ነው ያፋቸውን ንጽህና በአግባቡ የሚጠብቁት የሚለውን ፕሮግራም ከልጆች ጋር አብረን እንሰራለን በድጋሚ መልካም ጊዜ እንዴት አደራችሁ ተማሪዎች እኛን ታቆናላችሁ ታቆኛላችሁ ነው አዎ የት ነው የምሰራው እሺ እሁድን በኢቢኤስ ላይ ደግሞ ስለ ጤናው የሚል ፕሮግራም አለ አይደለ ስለ ጤናችን በርካታ ነገሮችን እናነሳበት እሱን አይታችሁ ታቃላችሁ አዎ እሺ ዛሬ እንግዲህ ዚመሪ ህዳሴ እናንተ ትምህርት ቤት አንደኛ ደረጃ ትምህርት ቤት የተገኘ ነው በአለም አቀፍ ደረጃ ትናንትና ያፍ ንጽህና አጠባበቅ ቀን ተከብሮ ነበርና ያንን አስመልክተን ልጆች ደግሞ እንዴት ነው ያፋቸውን ንጽህና መጠበቅ ያለባቸው ጥርሳቸው እንዴት ነው መቦረሽ ያለባቸው በምን አይነት መንገድ ነው የሚቦርሹት የሚለው ግንዛቤ ሊሰጡን እዚ ዶክተር ጄላቹ መጥቻለሁ ዶክተር ቃላብ ይባላሉ እንኳን ደህና መጣ በሉት ዶክተር ቃላብ እንኳን ደህና ቆያችሁኝ ተማሪዎች እንዴት ናችሁ ደህና ናችሁ ዛሬ ስለ ጥርስ ጤና አጠባበቅ የተወሰነ ነገር እንነጋገራለን በመጀመሪያ ጥርስ መቦረሽ ለምን ይጠቅማል የሚለውን የሚያውቃለ የጥርስ መቦረሽ ጥቅሙ አንደኛው ምንድነው ጥርሳችን እንዳይጎዳ ያደርጋል ንጽህናውን እንድንጠብቅ ያደርገናል ካፍ ጠረን ይከላከልልናል ስለዚህ ጥርሳችሁን ሁሌ መቦረሽ አለባችሁ እሺ በቀን ስንት ጊዜ ነው ጥርስ የሚቦረሸው ሁለት ያደል መቼና መቼ በጣም ጎበዞች ጧት ቁርስ ከበላችሁ በኋላ ማታ ደግሞ ልክ አጥንታችሁ ጨርሳችሁ ራት በልታችሁ ልትተኙ ስትሉ ቦርሻችሁ ነው የምትተኙት አይደል ጎበዝ ልጆች የጥርስን ጥቅሞች ሊነግረኝ የሚችላል ጥርስ የሚጠቅመው አንደኛ ለውበት ለማኘክ ለንግግር እና ለመሳሰሉት ጥቅሞች አሉት ማለት ነው አሁን ደግሞ ስለ ጥርስ አቦራረሽና ስለ ጥርስ ጥቅሞች የተለያዩ ነገሮች እንድንነጋገር ከተወሰኑ ተማሪዎች ጋራ ሌላ ቦታ ሄደን እንነጋገራለን ማለት ነው አዎ ወቅቱ የኮሮና ወቅት አይደለ ስለዚህ እናንተም ደግሞ የትምህርት ሰዓት ደርሷል ሰልፍ ላይ ያገኛናችሁ የተወሰናችሁ ትምርት እየወሰዳችሁ የተወሰናችሁት ደግሞ ከኛ ጋር ሆናችሁ እንዴት ነው ጥርስ ማቦረሽ ያለብን የሚለው ጥርሳችንስ በምን አይነት ሳሙና ነው ምንቦርሻው ሌሎችም እናንተ የምታነሷቸውን ጥያቄዎች ያነሳን ደግሞ የተወሰነ 10 ተማሪ ያደረግን ጥያቄዎቻችንና ስልጣናን ሰጣችኋለን ማለት ነው ስለዚህ የቀራችሁ ትምርት ከታተላላችሁ የቀራችሁ ደግሞ ከኛ ጋር ትቆያላችሁ እሺ መልካም የትምርት ቀን በድጋሚ ከእናንተ ጋር ተገናኘን አይደል? እሺ እናመሰግናለን በጣም ቅድም እንዳልናችሁ ያፋችንን ጤንነት እንዴት እንጠብቅ እንዴት ነው መጠበቅ ያለብን የሚለውን አንስተናል ነበር ሳትዋሹን ጥርሳችሁን እናንተ በቀን ስንቴ ነው የምትቦርሹት በምን አይነት ሳሙና ነው የምትቦርሹት እንዴት ነው የምትቦርሹት የሚለውን ትነግሩናላችሁ በቀን ሁለት የሚቦርሻለሁ ቦርሻላችሁላችሁ እሺ እንዴት ነው የምትቦርሹት በቀን ሁለቴን ቦርሻለን እሱንም ጧትና ማታ ነው በጥርስ መቦርሻ ሳሙና ነው ማለት ነው እንደው ምን ከበላሽ በኋላ ነው ቶሎ ብለሽ ጥርስሽን የምትቦርሽ ወይስ ማንኛውንም ምግብ ከበላሽ በኋላ ጧትና ማታ ብቻ ነው ምግብና ጣፋጭ ተበላ ነው ካራሜላ ምናምን ብስኩት ተበላ ቦርሻለሁ በጣም ጥርስሽን አሞሽ ያቃ አያቃ እሺ ሌሎቻችሁን ደግሞ ጠይቃለሁ አሁንም ማን ነው ሌላ ጎበዝ ጥርሱን የሚፈቅ እሺ በምንድን ነው በብሩሽ ባቡሩሽ አህ እሺ በቀን ስንት ነው የምትፈቃ አንዲ ጥርስን ስትፈቅ ምላስን ትፈቃለ ምላስን ትፈቃ እንዴት አርገ በማፋቂያው ከጀርባው መፋቂያ አለው የምላስ ከጀርባው አለ በሱ አርገ ምላስን ትፈቃለ አህ ሳትረሳ ትፈቃለ በቀን ሁለቴ አይ አንዳንድ ጊዜ እረሳለሁ አንዳንድ ጊዜ ዝም ብለህ ተኛለህ ጥርስን አሞያቃ አያቀም አቤት እንዴት ቦርሽ እናትና አባት እንደዚህ ቦርሽ እንደዚህ ነው የሚቦረሻው ብለው ያስተምሩዋል ወይስ አያስተምሩም አንዳንድ ጊዜ እንደዚህ ነው ይያለ ያሳዩኛል አንዳንድ ጊዜ ግን አያሳዩም ማወቅ የምትፈልጋለ ስለ ጥርስ አቦራረሽ ምን ማወቅ ትፈልጋለ እንዴ እንደሚቦረሽ በቀን ሁለቴ መቦረሽ ሁሉ ጊዜ ለሳዘሳ መቦረሽ ፈልጋለ በቃ በደንብ ማወቅ ትፈልጋለ አሁን አይደለ ከዶክተር ጋር አህ እሺ ዶክተር የምትጠይቀው ጥያቄ ጠይቀውስ ዶክተር
ጥርሳችንን ቦርቼን ስናቆም አፋችን ጠረን ይሸታል? ጥሩ ጥያቄን ይጠየከኝ ዮሐንስ። ጥርሰን ቦርሾ ከዛ በመቦረሽ ማቆም ያፍጠረን አያመጣም። ብዙ ጊዜ ግን ጥርሳችንን መቦረሽ ለረጅም ጊዜ ካሳለፈን በኋላ ጥርሳችን መቦረሽ በመናቆምበት ሰዓት ተመልሰው የጥርስ ጎጂ የሆኑ ተዋሲያን ጥርሳችን ላይ መጠራቀም ይጀምራሉ። ስለዚህ እነዛ ተዋሲያን ደግሞ ጥርሳችን ላይ በሚጠራቀሙበት ጊዜ የተለያየ አይነት ያፍሽታዎች ሊመጡ ይችላሉ እንጂ ጥርስን ቦርሾ ማቆም ያፍሽታን አያመጣም። ሺ ልጆች እንደገና ደግሞ ጥርስን መቦረሽ ማቆም ያለባችሁ ሁልጊዜም በቀን ሁለቴ እሺ? ይሄ ህይወት ሙሉ የሚቀጥል ልምድ ነው። ሺ ልጆች ይሄ ማበረሰቡም ጥያቄ መስለኛ ልጆች ያነሱት በጥርስ ሳሙናዎች በተለይ መፋቅ አንዳንዶች ሳሙናው በራሱ ያፍጠረንን ያመጣል። አንድ ሰሙን መቦረሽ ጀምረን ስናቆም በጣም አፋችን ይሸታል እንጂ ለረጅም ጊዜ ሳንቦርሽ በመፋቂያ በተፈጥሮ ነገር ስንፍቅ ጥርሳችን አይሸትም። ሳሙናው ግን በጣም ያፋችንን ጠረን ያሸታዋልና በሳሙናም ፍቅ የሚሉም ሰዎች እኔ ገጥመውኝ ያቃሉና የጥርስ ሳሙናው ነው ወይስ አንዴ መቦርሽ ለምደ ስታቆመው ነው ምንድነው? ወይስ እንዲሁ በተፈጥሮ በናቹራል ነገር መፋቅ ይሻላል? ኦኬ ምንድነው ብዙ ጊዜ ጥርሳቸውን ሲቦርሽ የቆዩ ሰዎች ጥርሳቸው መቦረሽ ካቆሙ በኋላ ያፍ ጠረናቸው የበለጠ ወይም የጨመረ ይመስላቸዋል። ነገር ግን ያፍ ንጽህናን ስንጠብቅ ቆይተን ጥርሳችንን ስናጸዳ ምላሳችንን ስናጸዳ ቆይተን ያንን ነገር ስናቆም እንደማንኛውም የሰውነት አካል ቆሻሻ መጠራቀም ይጀምራል። ስለዚህ ቆሻሻ በሚጠራቀምበት ሰዓት ያፍ ሽታ ተመልሶ ሊመጣ ይችላል እንጂ የጥርሳሙና መጠቀም በመጠቀማችን ወይም ደግሞ ጥርስ ቡርሽ በመጠቀማችን ምንም አይነት ሽታ አያመጣም። ጥርስ ሳሙናዎችም ሲሰሩ እንደዚህ አይነት ችግር እንደማያመጡ ተደርገው ስለሚሰሩ ማለት ነው። ስለዚህ ምን ጊዜም ጥርሳችንን መቦረሽ ካቆምን በኋላ ጥርስ ጠረናችን ተመልሶ ይመጣል የሚል ፍርሃት ሊኖር አይገባም። አያይዘም አንዳንዴ በሎሚ ሄ ፔኪንግ ፓውደር ጥርሳችሁን ለንጣት እየተባለው በሶሻል ሚዲያው በኢንተርኔቱ ላይ የጥርስ ንጽህናን ለመጨመር ፔኪንግ ፓውደር ሎሚ የተለያዩ ነገሮች በከሰልም የሚላለ እሱስ ምን ያህል ህክምና ይደግፋል? ሳይንቲፊካሊ ወይም ደግሞ በሳይንሳዊው መንገድ ከሄድን ጥርስን ለማንጣት እኛ ሐኪሞች የምንጠቀምባቸው የተለያዩ መንገዶች አሉ። እነሱ ግን በህክምና ሳይንሱ ተረጋግጠው የምንሰራባቸው ናቸው እንጂ ከዛ ውጪ ከዶክተር ምክር ውጪ ጥርስን ለማንጣት የሚደረጉ የተለያዩ ነገሮች አይመከሩም። ምክንያቱም ተጓዳኝ ጉዳት ብዙ ጊዜ ያመጣሉ። ስለዚህ ተጓዳኝ ጉዳት የማያስመጡ ሆነው በሐኪሞች ሪኮመንድ የተደረጉ ወይም ደግሞ በሐኪሞች የሚሰጡ የተለያዩ ህክምናዎች አሉ። እነዛን ህክምናዎች መከታተል እንችላለን። ቀጣይ ጥያቄ ያለው ደግሞ ማን ነው ከናንተ መሃል? እሺ ጥርሳችን እንዴት ይቦረቦራልና ህመም ያመጣል? ጎበዝ፣ ጥሩ ጥያቄ። ይሄን ደግሞ እንዴት መሰላችሁ ጥርሳችንን ንጽህና በማንጠብቅበት ጊዜ በማንቦርሽበት ጊዜ ተገቢውን የሆነ ያቦራረሽ መንገድ በማንከተልበት ጊዜ ተህዋሲያን ጎጂ ተህዋሲያን ጥርሶቻችን ላይ ይጠራቀማሉ። እነዚህ ተዋሲያን ጥርሶቻችን ላይ ተጣቀሙና ከጊዜ ብዛት ጥርሶቻችንን መቦርቦር ይጀምራሉ። ምክንያቱም ይራባሉ። ስለዚህ ጥርሶቻችንን እየቦረቦሩ በኋላ የመውጋት ስሜት ያመጣል። የተለያየ አይነት በሽታዎች ይመጣሉ ማለት ነው። ስለዚህ የጥርስ ህመም ብዙ ጊዜ የሚከሰተው የጥርስ ንጽህናን ባለመጠበቅ ነው። ስለዚህ ጥርሳችንን እንዳያመን ምን ጊዜም በቀን ሁለቴ ጥርሳችንን በጥርስ ሳሙናና በጥርስ ቡሩሽ መቦረሽ አለብን። ጥርሳችንን ስንቦርሽ ለምንድን ነው የሚደማው? እንዴት ነው መቦረሽ አለብን? ልጆች እንግዲህ በጣም ጥሩ ጥያቄ ነው የሚያነሱት። የሁላችንም ጥያቄ ይመስለኛል ዶክተርና፣ በተለይ ይሄ በተከታታይ እንኳን ጧትና ማታ ስንፍቅ የመድማት ነገሩ የሚቀንስ ይመስለኛል በራሴ የሚያየሁት። ግን አንድ ቀን አልፈን ስንቦርሽ ከፍተኛ ደም የመድማት ነገር አለ ስንቦርሽና፣ እሱ ለምንድን ነው ብሎ አንዱን ጠይቀዋል። ሁለተኛ ደግሞ እንዴት ነው የጥርሳችን አቦራረሽ? እንግዲህ እዚህም ይዘው የመጣው ነገር አለ። እንዴት ነው እኛ ምን ቦርሾ በራሳችን በልምዳችን ነው እንዴት ነው የጥርስ አቦራረሽ ዘዴውስ ብሎሃልና እስቲ ንገረን። ጥሩ ጥሩ ጥያቄዎች ናቸው የተነሱት። የመጀመሪያው ጥርሳችንን ስንቦርሽ ለምንድን ነው የሚደመው ለሚለው መልስ የሚሆነው ብዙ ጊዜ መድማት የሚያጋጥመው የጥርስ አቃፊ ከምንላቸው አካባቢዎች ናቸው። የጥርስ አቃፊ ማለት ድዶቻችን ማለት ናቸው። ድድ አካባቢ ነው። ይሄ ደግሞ የሚፈጠረው በጥርሳችንና በድዳችን መሀል ቆሻሻ ስለሚጠራቀም ነው፣ ወይም ደግሞ ሻህላ የምንለው ማለት ነው። ያ ነገር በሚጠራቀምበት ጊዜ ድዳችን እንዲቆጣና እንዲደማ ያደርገዋል። ስለዚህ ስንቦርሽ ብዙ ጊዜ የመድባት ጸባይ ያሳየናል ማለት ነው። ሁለተኛ ጥያቄ ደግሞ የጠየቀን የጥርስ አቦራረሽ እንዴት ነው የሚለው ነው። እነዚህ ነገሮች ደግሞ አሁን እዚህ ጋር ባመጣ ነው ሞዴል እናሳያቸዋለን ማለት ነው። በልማድ ብዙ ጊዜ ሰዎች የሚቦርሹት ጥርስን የሚቦርሹት ወደ ጎን ነው። ነገር ግን ጥርስ ወደ ጎን አይቦረሽም። ሺ ተማሪዎች፣ ካሁን በኋላ ጥርስ ወደ ጎን ሳይሆን የምትቦርሹት ከፊት ያለውን የጥርሳችሁን አካል ከላይ ወደ ታች
እንደዚህ እንደማበጠር ከላይ ወደታች ከድዳቹ ድዳቹን ሳትነኩ ከላይ ወደታች በማለ ከኋላ ያለው ደግሞ የጥርሳችንን አካል ወይ መንጋጋ ምንለውን ደግሞ ክብ በሆነ መንገድ ማለት ነው። ምን ጊዜም ጥርስ ስትቦርሹ ከላይ ወደታች ማረጋችሁን አትርሱ። ምክንያቱም ቆሻሻው ከላይ ወደታች መወገድ ስላለበት ማለት ነው። ይሄንን ይመስላል። ሌላ ደግሞ በውስጥ በኩል ያለውን የጥርሳችንን አካል ስንመለከት በውስጥ በኩልም ድዳቹን ሳትነኩ ከድዳቹ ጀምራችሁ ወደ ላይ ነው የምንቦርሸው ማለት ነው። ላይ ወደ ላይም ቦርሻለን። ከጎን ያለውንም እንደዛ ወደ ላይ በመቦረሽ ቆሻሻውን እናወጣለን። ምን ጊዜም ደግሞ የጥርሳችሁን ሀዲድ የሚባለውን ወይም ደግሞ የላይኛውና የታችኛው ጥርሳችሁ ሚነክስበት አካል ማለት ነው። እሷን አካል በስሱ ደግሞ ቆሻሻውን ማስወገድ እንዳትረሱ። ስለዚህ የጥርስ አቦራረሽ መንገድ ይሄን ይመስላል ማለት ነው። ተማሪዎች ጥያቄ አላችሁ? እኔ አንዳንድ ጥያቄዎች አሉኝ ልጆች ያላነሷቸው። ምግብ ከበላን በኋላ ይሄ ምግባችን ጥርስ አፋችን ውስጥ የሚቀሩት ነገሮች ምን እናወጣበት እንደ ስቴኪኒ እንጨት አይነት ነገር አለ። እንደውም አንዳንድ ሰዎች ልምድም የሆነባቸው ይመስለኛል። ጥሩ ነው ወይ አንዳንዴ ቆሻሻውን ማስወገድ በእንጨትም ቢሆን ጥሩ ይመስለኛል። ግን በምን አይነት መንገድ ነው ማስወገድ ያለብን? እስቲ ጥሩ ጥያቄ ነው ያነሳሽው መቅዲ። ምንድነው ብዙ ጊዜ ስቴኪኒ አይመከርም ወይም ደግሞ የተለያዩ ባዕድ ነገሮችን አፉስ ከቶ የተቀረቀረ ምግብን ማውጣት አይመከርም። ለዚህ ተብሎ የተዘጋጀ ፍሎስ ምንድነው የጥርስ ንጽህናን መጠበቂያ አቃለ ወይም ደግሞ ክርም ይመስል ፍሎስ ምንለዋል። እሱን በጥርስና ጥርሳችን ማል በማስገባት ወደፊትና ወደኋላና ወደ ላይ በማድረግ ድዳችንንም ጥርሳችንንም ሳንጎዳ ማውጣት እንችላለን። ስቴኪኒ ግን በመንጠቀምበት ጊዜ የጥርስ አካላችንንና ድዳችንን የመውጋት እድል ስለሚኖረው ሊጎዳን ይችላል ማለት ነው። ስለዚህ የጥርስ መሃላችንን ፍሎስ በመጠቀም ወደ ላይና ወደ ታች በማድረግ እናጸዳለን ማለት ነው። መልካም። ሌሎች ደግሞ ልጆች በስተኛው እድሜያቸው ላይ ነው ጥርሳቸው መቦረሽ አለባቸው የሚለው ነገር ሁላችንንም ወላጆች የሚያሳስብ ይመስለኛል። በተለይ ህፃናት ላይ የምንጠቀማቸው ሳሙናዎች፣ እኛ ሀገር ያሉ ሳሙናዎች ለህፃናት ይመከራሉ ወይ ወይስ በምን አይነት ሳሙና ነው ልጆች መፋቅ ያለባቸው? በተለይ እድሜያቸው ምናልባት ባልሳሳት ከሶስት ዓመት በላይ ያሉ ልጆች መቦረሽ ይመከራል ወይም ከዛም በታች ጥርስ ካወጡ በምን አይነት ሳሙና ነው መቦረሽ ያለባቸው? ሳሙናን ቢውጡትስ ጤናቸው ላይ ተጓዳኝ ነገር አይፈጥርም? ልክ ነሽ። ለህፃናት ተብሎ የሚዘጋጁ የጥርስ ሳሙና አይነቶች አሉ። ኦኬ። ከአዋቂዎች ጋር ሲነጻጸር የፍሎራይድ ወይም ደግሞ የኬሚካል አቅማቸው አነስ ይላል። ስለዚህ ለህፃናት ተብሎ የሚዘጋጁ የጥርስ ሳሙናዎችን ህፃናት መጠቀም አለባቸው። ሁለተኛ ደግሞ ምን ጊዜም የጥርስ ሳሙናን መዋጥ ማኘክ ወይም ደግሞ ወደ ሰውነት አካል መግባትን ለመከላከል የጥርስ ሳሙናችን እንጠቀማት የአተር ፍሬ ወይም ደግሞ በጣም ትንሽ መሆን አለባት። ማስታወቂያ ላይ እንደምታዩት ሙሉ ለሙሉ የጥርስ ቡርሻችሁን መሸፈን የለባችሁ። እሱ አይመከርም። የአተር ፍሬ የምታክል ጫፏ ላይ አርጋችሁ ነው የሚደረገው። ምክንያቱም የጥርስ ሳሙናው ለራሱ የተመጠነለት ኬሚካል መጠን ስላለው ራሱ ያጸዳል። የተለያየ የጥርስ ሳሙና ብንጠቀም ችግር አለው? ለምሳሌ ብዙ አይነት የጥርስ ሳሙናዎች አሉ እኛም ሀገርና አንድ የለመድነው የጥርስ ሳሙና ቀይረን በሌላ ሳሙና ብንጠቀም ችግር ያመጣል ወይስ ባገኘነው የጥርስ ሳሙና መቦረሽ ነው ጥሩ ነው? እሺ፣ ጥሩ ጥያቄ ነው። ምንድነው የብራንድ መቀየር ወይም ደግሞ የተለያየ የጥርስ ቡሩሽ ስም መቀየር ስራውን አይቀይርም። ነገር ግን ጥርስ ቡሩሽን ጥርስ ሳሙናን ስንገዛ ማየት ያለብን ነገሮች አሉ። አንዳንድ ጥርስ ሳሙናዎች ንጣትን ለመጨመር ይጠቅሙናል። አንዳንድ ጥርስ ሳሙናዎች ደግሞ ያለብንን የመጠስጠስ ስሜት ለመቀነስ ይረዱናል። ስለዚህ የስም መቀየር ሳይሆን የጥቅማቸውን መቀየር ጥርስ ሳሙናዎቹ ላይ ካርቶኖቹ ላይ በማንበብ የሚያስፈልጉንን እየመረጥን መጠቀም እንችላለን። በዚህ አጋጣሚ ልጆችንም ካመጣን ዘንዳ ከጥርስ ሳሙናውን ባሻገር የጥርስ ቡርሽ በጣም ትልቅ አስተዋጽኦ ያለው ይመስለኛል። አንዳንዴ የጥርሳችን ቡርሽ በቃ ከመፋቂያነት አልፎ እንደው መፋቁንም አቁሙ ይቀመጣልና ልጆችም እንደመሆናቸው ደግሞ ያንዳችን ለአንዳችን ቡርሽ በፍጹም መጠቀም የእናትም ቢሆን የአባትም የእህትም ቢሆን መጠቀም የለብንምና የጥርስ ቡሩሻችንን በምን ያህል ጊዜ ነው መቀየር ያለብን? መቀየር ይገባናል ወይ በሚለው እና ደግሞ አንተ ቀረ በምትለው ነገር እናጠቃል። ልክ ነው። የጥርስ ቡሩሻችንን በየሶስት እስከ አራት ወር ባለው ጊዜ ውስጥ መቀየር አለብን። ከሶስት እስከ አራት ወር ባለው ጊዜ ውስጥ የአንድ የጥርስ ቡሩሽ አገልግሎት ዘመን ያልቃል። ስለዚህ በጣም ከረዘመ አራት ወር ወይም ደግሞ ከሶስት ከአራት ወር ባለው መጠቀም እንችላለን። ሁለተኛ ለህፃናት ተብለው የሚሰሩ የጥርስ ቡሩሾች አሉ፣ ለአዋቂ ተብለው የሚሰሩ የጥርስ ቡሩሾች አሉ። እነሱን መርጠን መጠቀም አለብን። ሶስተኛ ደግሞ የድድ ችግር ላለባቸው ለተለያዩ በሽተኞች ደግሞ የሚሰሩ ሶፍት የምንላቸው ወይም ደግሞ ለስላሳ የምንላቸው የጥርስ ቡሩሾች አሉ። እነሱን ደግሞ ከሐኪሞቻችን ጋር በመማከር
የትኛውን ነው መጠቀም ለኔ ጥቅም ያለው የሚለውን በማየት እየመረጥን መጠቀም እንችላለን ማለት ነው። መልካም። ሌላ ቀረ የምትሉት ጥያቄ አለ ልጆች? ዶክተር ባሳዩን መሰረት ጥርሱን የሚቦርሽ ማን ነው? ጎበዝ ተማሪ ብለን እናያለን ማለት ነው። ማን ነው ምንም የገባውና ዶክተር ያሉትን እኔ እሞክራለሁ የሚል ጎበዝ ልጆች ሁላችሁም ገብታችኋል ማለት ነው። እኛም ይሄንን ነው የምንፈልገው። አሁን ግን ኮሮና ስለሆነ ቅድም ጥያቄ ስንጠይቃችሁ ትመልሱልን የነበራችሁ ዶክተርንም የጠየቃችሁ ተማሪዎች ሶስታችሁ እንምረጥና ለመጀመሪያ ታሳዩናላችሁ ማለት ነው። እሺ እናመሰግናለን ተማሪዎች ሁላችሁም ዶክተር ቃላብ ያሳዩን የጥርስ አቦራረስ ዘዴ በደንብ አርጋችሁ ነው ያሳያችሁ። በዚህ አጋጣሚ ልጆቻችንም እኛም ማዋቂዎች በቀን ሁለት ጊዜ ጥርሳችንን በአግባቡ መቦረሽ የጥርስ ጤንነታችንን ከሰው ጋር ያለንን ያፍጠርን ጥሩ ያፍጠርን እንዲኖረን ያደርጋልና በአግባቡ ጥርሳችንን እንፋቅ መልእክታችን ነው። ዶክተር ቃላብ ከኢትዮጵያ የጥርስ ሐኪም ተማሪዎች ማህበር መጥተህ ስለሰጠህ ማብራሪያ አመሰግናለሁ። እኛም አክብራችሁ ስለጋበዛችሁ እናመሰግናለን። እሺ ቀሪው የኢቢኤስ ዝግጅቶች ይቀጥላሉ። ወደ ስቱዲዮ እንመለስ። መልካም ጊዜ።